E ele deu o quezinho, ó. السلام عليكم ورحمة الله وبركاته ودنا يتكبراتو يا موبي ميديا بيسبت بالله جبتي الله سلام زنات شاب ديت من جزيم كنا تجايم حبايبي ديت ناتشو سلام ناتشو رمضان ديت نو كنا تجايم كنيا جا بتعمل سيران جنو እየፈጠነብን ነው እንደምታውቁ ረመዳን ኢንሻአላህ አላህ ስሙ አጅሩን ከሚያገኝ ያርገን ያ ረብ አለሚን እናንተም እህቶቼ በርቱ ወንድሞቼ በርቱ ይያልኩኝ ዛሬ እንግዲህ ያው ከቤተሰብ ጋር አብረን ይፍጠር ስናረግ ሁላችንም እንግዲህ ደስ የሚል ፍጣን ነው ያፈጠነው ከእንዶችም ነበሩ እሱን ቪዲዮውን ይዤላችሁ የመጣሁት ደሞ ከዛ በኋላ ከፍጠር ጋር ጓደኛ ወንድሞች ጣም ያምር ደስ የሚል መስጊድ እዛ ሄደን ተራውሰን ሰድ የተከረዝነው ቪዲዮ አለ እሱን በመጨረሻ አሳያችኋለሁ ከኛ ጋር ሆኑ የተማትሄዱ ለቻናላችን አዲስ የሆናችሁ እህትና ወንድም ካላችሁ ከታች ያለውን ደውሎ መጫን የቻናላችን ቤተሰብ ሆኑ ብዬ ጥሬ እናቀርባለሁ ሰብስክራይብ አድርጉን ሼር ማረጋተሱ አሳባችሁን አስተያየታችሁን ምግቡ እንዴት ቆንጆ እንደነበረ በኮሜንት አስቀምጡልኝ ደሞ አንድ የሆነ ምግብ ነው የሰራሁት ምግብ አለና እዛ የሰራሁት በጣም ወደውት እንደውም ለምንድነው ውቤ ለተመልካቾችች ይሄ ነገር ሰርተ አታቀርብላችሁ ማለት በሚከተለው እንዴት እንደሚሰራ ፍጡር ላይ በጣም የሚጣፍጥ ምግብ ነውና ፍጡር ላይ መገኘት ያለበት ምግብ ነውና ኢንሻአላህ አሳሩን በሚከተለው ሰርቼ አቀርብላችኋለሁ አሳያችኋለሁ የባለፈው ጥያቄና መልስ ላይ ውድድር ላይ አንድ እህታችን ጥያቄውን በኮሜንት ትክክል መልሳለች እሱንም ኢንሻአላህ በሚከተለው ቪዲዮአችን ላይ ከነሱ ጦታው ማን ዳሸነፈች ማን ደወነች እሱን ይዤላችሁ ቀርባለሁ አሁን በቀጥታ ከፋሚሊ ጋር ፍጥርስ ማረክ እንዴት እንደሆነ ከኛ ጋር ሆኖ ተመልከቱ በኮሜንት አስተያየት አሳባችሁን አስቀምጡልን በተረፈ በኢባዳ ጠንክሩ እስቲያ ዳርጉ አላህ ኢንሻአላህ በያልንበት ሰላም ጤና ይስጠን አላህ አገራችን በጣም በሚያሳዝን ሁኔታ ላይ ነው ያለው ምን ነው ነገር በጣም ያሳዝናል አገራችንን ሰላም ያርግልን ቤተሰቦቻችን ከክፉ ይጠብቀን አላህ እንግዲህ ይሄ የመጣብን ችግር አላህ ያንሳልን ብዬ እናንተም ለሀገራችን ሁላችሁ ዱዓ አድርጉ አላህ ሀገራችን ሰላም እንዲያረግልን እናንተም ስደት ላይ ያላችሁ እህትና ወንድሞቻችን በተለይ የመዳም ቅመሞች ሁሌ ነው የምትከታተሉ እኔም በርታ ሞገኝ ወንድማችን ብትሉኝ እጅግ አርግቼ አመሰግናችሁ አላህ ይጠብቃችሁ አላህ ኢንሻአላህ አንድ ቀን ደግሞ ተመልሳችሁ ወደ ቤተሰቦቻችሁ ጋር የምትቀላቀሉ ለዛ ያብቃችሁ ላለው እህቶቼ በዱዓ እናንተም አትርሱ እኔም አረሳችሁም እስከሚቀጥለው እስከምንገኝ ሰላም አለይኩም ወረህመቱላሂ ወበረካቱ ሰላም አለይኩም ወራህመቱላሂ ወበረካቱ እንግዲህ ዛሬ ያው ከቤተሰብ ጋር ፍጣሪ ያረግነው ማሻአላ እንደምታስሙ ሁሉ ነገር አለ አልሐምዱሊላህ አላህ ምስጋና ይገባው ሱፍራችን እንግዲህ ይሄን ይመስላል እንግዲህ ሰላም አለይኩም ወራህመቱላሂ ጀማ ሰላም አለይኩም ረመዳን ሙባረክ ሺህ መሐመድ ረመዳን ሙባረክ ጀዛኩሙላሁ ኸይር እንግዲህ ያው ከቤተሰብ ጋር ዛሬ ፍጣሪ ያረግነው ማሻአላ እንግዲህ አሁን ሾርባ ምናምን እየጠጣ ነው ኢንሻአላህ ደሞ ያው ይቀጥላል ማለት ነው ሁለተኛ ዙር አለ እንግዲህ ምግቡም ይመጣል አልহামዱሊላህ ይሄን ይመስላል ነሲባ ሰላም አለይኩም አሽባታ እስቲ ጋር የምታዩት ይሄ ምግብ ማሻአላ እንግዲህ እኔ የሰራሁት
በሚቀጥለው ኢንሻአላህ ባለፍቃት አሰራሩ እንዴት እንደሆነ ሙሉ አሰራር አሳያችኋለሁ። ፍጣን ላይ ግዴታ መገኘት ያለበት ምግብ ነው። በጣም የሚጣፍጥ ምግብ ነው። አረ እንዴ ልጅ ነው አረ ማሻአላህ ሰላም አለይኩም ንሲባ ሰላም አለይኩም ልትላችሁ ትፈልጋለች። ሰላም አለይኩም ንሲባ ሰላም አለይኩም ላይክ በይ ሰላም አለይኩም በይ ሰላም አለይኩም እና እንግዲህ ይፈሌ ና ሙሳ ና ሙሳ ያታ እ ባታይ ባታይ ናይ ላይክ በይ ባት ባት ሙአበይ ሙአበይ ሳሚ ሳሚ ነው ሙአበይ ሙአበይ ወሳ ሰላም አለይኩም በል ሰላም አለይኩም በላችሁ ሰላም አለይኩም በል ያው እንግዲህ አሁን ነው ምግቡን ቀርቧል ማሻአላ ያው ዶሮ ከብሳው ይሄን ይመስላል እንግዲህ እንዴት ነው ሼህ በሽር ተዘጋጅቷል ለማብላት ሼህ መሐመድ እንዴት ነው ማሻአላ ሰላም በላል በላል እንግዲህ ልንበላ ነው እንግዲህ በልአፊያው ሰሃባ ነው እንግዲህ ይሄን ይመስላል ማሻአላ እንግዲህ ይመቻችሁ እንቀጥላለን በኋላ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين لا تكلفوا حتى تتقوا مقادير كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون يا رحمتك يا أرحم الراحمين
بيتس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 بي
እንግዲህ ተራው እዚህ የሰገን ነው በጣም ያምር መስጂድ ነው ማሻአላህ እንግዲህ እኔ መስላል የዛሬ የሰገንበት ተራው አላሁ መባረክ በጣም ነው ያምር ማሻአላህ ማሻአላህ ጀምሪ الغضب من وارد ومفند رمضان يا ضيفا اتى يجلو لنا القلب الصدي هل زرتنا لبشارة أم أمسنا مثل الغد فلقد غزانا ظالمون في صورة المستاسد حتى عثى بديارنا واجتدت أمن المقعد فأجار كل معاند ثوب الرذي يرتدي وحما بكل وسيلة نهج الدعي الملحد وسعى يثير صحافة تؤدي الشيوخ وتعتدي ولكبت قول صادق